أرست زينة بامراكل الأندان كتموت يا ترانسبورت أجل جلوت مقارتو بنورات شولاي فتنا مدك أنو نارش تناجرو با أروميا كل السمين شوازون درا وردا تدعيوش بفتس أمودقات يسوهيوات مالفو تناجرا يتوابروت منغستا درجت بيتوبيا يالو يسواي مبتوش أياز هونيتا مباباس انداس السبو جلتا تنست لندم نامشتال تشارلي تكبراتشو تملكاتو تشاتشن كاباي تلفزيون ميتلا لفلاتشو يالتا روب مسكرم هاسوس كان هو لتشاسرا مست اباي زينا وانا وانا غوديوشن بماسك الدم تجمرال بمشيت يا زينا وجا ساتاتشن بركاتا زغابوشن زينا لزينا ونيامراو رابيا كدر كنان تجار كوي تادر غالو ابراتشون كويو بأمارة كل الأندان كتموت يا ترانسبورت أجل جلوس مقارتو بنورات شولاي فتنا مدك أنو نارش تناجرو بكل لو باللو يسات شجر مكنيات كاديسابا ودا بحر دارن ديهم ودا دسيا لو ترانسبورت أجل جلوس يتستقوى قولة بمهنو يتلا يوي في جوتاك أو شنا قصا قصوش ودا كل لو كتموش بكلالو يقبون دال هنا نارش لاباي تلفزيون تناجرال بلي لابا كل بكللو عندان دا اكابا بيو چي يسلكنا يمبرات آغل قلوت مقوارت فتنان دهونا باچو نواريو چنگرونال باندان دا اكابا بيو چم يتاكسلو ويت امك اتالو لما وقتا چلوال دارو سلام تشومه زرزروني زالج يا فيدرال منغست ككلل منغستات غار بمهون يي كلل ليو هايل ابالاتن با اديس لمادراجت وساني ما سالفون تكتلو كالفو امت مچرشا جمرو با امارا كلل انداند اكابابيوچ يكتموچ مدبنيا انقسقاسيوچ سيگدبو با انداند اكابابيوچ دگمو يتكسلو ووتوچ چمر مقتلاچون نواروش تناغروال بكللو يالون وقتاي هونيتا بميملكت بتلايي گيزي باوطو مگلچا بكللو يميتايو چگروچن بسلاماي منگد لمفتات اندميفلك በተደጋጋሚ የሚገልጽ ሲሆን የክልሉ መንግስት ህዝቡ ታጥቀው ከመንቀሳቀሱ ኃይሎች ራሱን እንዲጠብቅ ሲያሳስብ ይስተዋላል። ካለፈው አመት መጨረሻ ጀምሮ በክልሉ ግጭቶች በስፋት መስተዋላቸውን ተከትሎ የታወጀውን የአስቸኳይ ጊዜ አዋጅ ተከትሎ በአደባባይ መሰብሰብና በህብረት መንቀሳቀስ የተከለከለ ቢሆንም የክልሉ ኮማንድ ፖስት ከመስቀል በዓል አከባበር ጋር ተያይዞ በአደባባይ መሰብሰብን መፍቀዱን ተከትሎ ግን በዓሉ በህብረት በአደባባይ ተከብሯል። በክልሉ ካለ ሰው ሰራሽ ችግር በተጨማሪ በክልሉ የተለያዩ አከባቢዎች በተፈጠረው የዝናብ እጥረት ምክንያት በርካታ ዜጎች አስቸኳይ ድጋፍ የሚሹ መሆናቸውን ክልሉ በተለያየ ጊዜ አስተውቋል። ባለፉት አመታት በተከሰቱ ጦርነቶች በርካታ ችግሮችን ባሳለፈው ሰሜን ጎንደር ዞን ባሉ 6 ወረዳዎች ውስጥ ብቻ ከ452000 በላይ ነዋሪዎች ለረሃብ እንደተጋለጡ የዞኑ አስተዳደር መረጃ ያሳያል። በክልሉ ያለው ወቅታዊ የሰላም ሁኔታ ተጽዕኖ እያሳረፈባቸው ከሚገኙ ተቋማት መካከል አንዱ የትምርት ስርዓቱ እንደሆነ የሚገለጽ ሲሆን በክልሉ ባሉ ዞኖች ትምርት ለማስጀመር በተደረገው ጥረት በአብዛኞቹ ዞኖች ትምርት በተያዘው የጊዜ ሰሌዳ ቢጀመርም ሁሉም ተማሪዎች ወደ ትምርት ቤት እየሄዱ አለመሆኑን ተናግሯል። ሌላው በክልሉ ያለው የሰላም እጦት ችግር ከፈጠረባቸው ማህበራዊ ጉዳዮች መካከል የኑሮ ውድነቱን ለመቀነስ የሚያደርገውን ጥረት ፈታኝ ማድረጉን የክልሉ የንግድና ገበያ ልማት ቢሮ አስታውቋል። በሀገር አቀፍ ደረጃ የኑሮ ውድነቱ ከጊዜ ወደ ጊዜ እያሻቀበ መምጣቱ ቢገለጽም በአማራ ክልል ካለው የሰላም መደፍረስ ጋር ተያይዞ የፍጆታ እቃዎች ዋጋ በየቀኑ እየጨመረ የህብረተሰቡ ኑሮ አዳጋች እያደረገው ይገኛል። አባይ ቴሌቪዥን ያነጋገራቸው በተለያዩ የክልሉ ከተሞች የሚገኙ ኗሮች እንደገለጹት በክልሉ ካለው የሰላም መደፍረስ በተጨማሪ በክልሉ የሚታየው የትራንስፖርት አገልግሎት መቋረጥና የመንገዶች መዘጋት ተጨማሪ ስጋት እንደፈጠረባቸው ተናግረዋል። በተለያዩ አካባቢዎች ከአዲስ አበባና ከሌሎችም አካባቢዎች ወደ ክልሉ የሚገቡ ሸቀጣ ሸቀጦች መጠን ከጊዜ ወደ ጊዜ እየቀነሰ መምጣቱን የሚናገሩት ኗሮቹ ይሄንኑ ምክንያት በማድረግም በከተማው ላይ ከቀን ወደ ቀን ነጋዶች የሸቀጦች ዋጋ ላይ ጭማሪ እንደሚያደርጉ ተናግረዋል። ህብረተሰቡ ተንቀሳቅሶ ሸቀጣ ሸቀጦችን እንዳይገዛና እንዳይሸምት የሰላም መደፍረሱ ችግር ሆኗል የሚሉት ኗሮቹ የንግድ ስርዓቱ ህጋዊ መስመሩን ተከትሎ እንዲቀጥል እንዲደረግ ጠይቀዋል። በክልሉ ባለው የጸጥታ ችግር ምክንያት ከአዲስ አበባ ወደ ባህር ዳር እንዲሁም ወደ ደሴ ያለው የትራንስፖርት አገልግሎት እየተስተጓጎለ በመሆኑ የተለያዩ የፍጆታ እቃዎችና ቁሳቁሶች ወደ ክልሉ ከተሞች በቀላሉ እየ
እየገቡ እንዳልሆነ ነጋዶች ለአባይ ቴሌቪዥን ተናግረዋል። በሌላ በኩል በክልሉ ያለውን ግጭት በውይይት እንፍታው ሲል በትላንትና ዕለት የክልሉ መንግስት ጥያቄ ቢያቀርብም በክልሉ አንዳንድ አካባቢዎች ግጭቶች መኖራቸውና በአንዳንድ አካባቢዎች የስልክና የመብራት አገልግሎት መቋረጥ ፈተና እንደሆነባቸው ነዋሪዎች ነግረውናል። በክልሉ በሰሜን ሸዋ፣ ምስራቅ ጎጃም እንዲሁም ሰሜን ወሎና በአንዳንድ የጎንደር አካባቢዎች ግጭት የሚካሄድባቸው አካባቢዎች ሲሆኑ ሰሞኑን ግጭት የተካሄደባቸው ከተሞች ላይ አንጻራዊ ሰላም መስፈኑን ነዋሪዎች ለአባይ ቴሌቪዥን ተናግረዋል። በደቡብ ወሎ ገነቴ፣ ለጋምቦና አቀስታና አካባቢው ላይ ግጭቶችና የግጭት ስጋቶች መኖራቸውን ነዋሪዎች አክለው ተናግረዋል። በክልሉ ደብረ ማርቆስ አካባቢና ሰሜን ወሎ አካባቢዎችን ጨምሮ በአብዛኛው የክልሉ አካባቢዎች ላይ የስልክ አገልግሎት አሁንም እንደተቋረጠ ሲሆን ሌሎች መሰረታዊ አገልግሎቶች ግን መቀጠላቸውን ነዋሪዎች ተናግረዋል። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ታጣቂዎች በፈጸሙት ጥቃት የሰው ህይወት ማለፉ ተነገረ። በተደጋጋሚ በኦነግ ሸኔ ጥቃት የሚፈጸምበትና በንጹሃን ላይ እገታ ከሚደርስባቸው አካባቢዎች መካከል በሆነው ደራ ወረዳ ላይ የኦነግ ሸኔ ታጣቂ ቡድን በንጹሃን ላይ ጥቃት መፈጸሙን ነዋሪዎች ለአባይ ቴሌቪዥን ተናግረዋል። በጥቃቱ ንጹሃን ተገለዋል፣ በርካቶችም ተፈናቅለዋል በማለት የተናገሩት አስተያየት ሰጪዎቹ ከብቶች በታጣቂዎች መወሰዳቸውንና ዛሬም በአንዳንድ አካባቢዎች ላይ ጥቃቱ መቀጠሉን አስረድተዋል። እያሱ በለጠ። በተደጋጋሚ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራውና በመንግስት በኩል ኦነግ ሸኔ ተብሎ የሚጠራው ታጣቂ ቡድን ሰሞኑን በደራ ወረዳ አካባቢ ላይ ጥቃት እያደረሰ መሆኑ ተነግረዋል። ቡድኑ በአካባቢው በተደጋጋሚ ጥቃቶችን የሚፈጽም ሲሆን ባሳለፍነው ዓመትም አካባቢውን ታጣቂ ቡድን ተቋጥሮት እንደነበር አይዘነጋም። በኦሮሚያና በአማራ ክልሎች መካከል የይገባኛል ጥያቄዎች ከሚነሱባቸው አካባቢዎች መካከል የሆነ ወረዳው በተደጋጋሚ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ቡድን እገታ የሚፈጸምበትና ንጹሐን መንገደኞችን በመያዝ ከፍተኛ ገንዘብ ሲጠይቅ እንደነበር በተደጋጋሚ ሲዘገብ ቆይቷል። ሰሞኑን ደግሞ በአካባቢው ለታጣቂ ቡድኑ ጥቃት እየፈጸመ እንደሚገኝና በጥቃቱን በርካታ ንጹሐን መገደላቸውን የአካባቢው ነዋሪዎች ለአባይ ቴሌቪዥን ተናግረዋል። ያው እኛ ያለነው ደራ ወረዳ ነው ያለንበት ቀጠና እና አካባቢው ሰላልኩላና አካባቢ ነው ይባል። ከዛ እንትን ነው እንትን ምለው ያው ወራሽ በ21 ሌሊቱን በተቀናጀ መልኩ በጀማው ኩል ገብቶ ያገኘው ህብረተሰብ እየገደለ ሰላልኩላ ወደምትባለው ከተማ አምርቶ ገብቶ ከፍተኛ የሆነ በድሽቃና በከባድ መሳሪያዎች የታገዘ የቂም የሚመስልና አጠቃላይ በጦርነት ህግ የማይፈቀድ ቦታዎች ራሱ ቤተክርስቲያን ላይ መስጊድ ላይ በመተኮስ ወደዚያ የተጠለሉ አሩግና አዛውንት ሳይቀር የገደለበት ሁኔታ ነው ያለ። ዛሬም በሌላ ቀጠና በሌላ አቅጣጫ ገብቶ ሆኑና ቆሮ በሚባል አካባቢ ሁለቱን ቀበሌዎች ሙሉ ለሙሉ አቃጥሎና አውድሞ ጨርሷል። ምንም ቆሞ የሚታይ ቤት ሁለቱ ቀበሌዎች ራሱ የካለፈ መንደር የለም። ሁሉንም አቃጥሎ እንዳውም ከዛም አልፎ ወደ አማራ ክልል ሚዳ ኦሮሞ ቀበሌ እንትን ወረዳ በመሻገር ቢራባ እንትን በሚራባ ማዶ ሁለት ቤቶችን አማራ ክልል ላይ ገብቶ ራሱ እንዳቃጠለ በዛ የነበሩ ጓደኞቻችን የነገሩብን አጋጣሚ አለ። አሁንም ተኩሱ እንደቀጠለ ነው። እዛ አካባቢ ህብረት በወረዳ ኦነግ ሸኔ የአማራ ተወላጆችን ከፋኖ ጋር ግንኙነት አላችሁ በሚል በርካታ ንጹሐን መግደላቸውንና በአንዳንድ መንደሮች ላይ ቤቶችን ማቃጠላቸውን ነዋሪዎች ተናግረዋል። ከትላንትና በስቲያ ጀምሮ በታጣቂ ቡድኑ ጥቃት እየደረሰባቸው እንደሆነ የሚናገሩት የአካባቢው ነዋሪ ታጣቂዎቹ በአንዳንድ ቦታዎች ላይ ጥቃት ፈጽመው አካባቢውን ለቀው መውጣታቸውን ጠቅሰው አሁን ከፍተኛ ውጥረት አለ ሲሉ ገልጸዋል። ታግተው የተወሰዱ ሰዎች እንዳሉ የሚናገሩት አስተያየት ሰጪው ታጣቂዎቹ በርካቶችን መግደላቸውንና ከብቶችን ነድተው መውሰዳቸውንም አክለዋል። በጥቃቱ የተገደለ ታጣቂ ኃይል የለም የሚሉት አሴ ሰጪው በርካታ ንጹሐን መጉዳታቸውን እንዲሁም በአንዳንድ አካባቢዎች ስለቀጠለው ግጭት ተከታዩም ብለዋል። ሌላው የቀንድ ከብቶች ደግሞ ሌሎች እንስሳቶችንም እህሉንም በአህያ በመጫን ወደ ኦሮሞ ብሔረሰብ ወዳለበት አካባቢ እየተጫነ ነው በሰዓት ያለ እና ስለዚህ በዛ በኩልም እንደቀጠለ ነው። አሁን ያለበት ሰዓት ራሱ ይኸው በጦርነት ከተከፈተብን 3 ቀኑ ነው። መንግስትም ምንም አይነት ድጋፍ እስካሁን ድረስ ያደረገው የለም። ለሁኔታ ሰላልኩላ አካባቢ ቅድም እንደገለጽኩት እና ሳላይሽ አካባቢ ላይ ያለው አሁን ለጊዜው እንትን የማለት ሁኔታ አለው።
ያው በኦሮሞ ብሔረሰቦች ባሉበት በኩል በከፍተኛ ሁኔታ አሁንም በመኪና እየተጫነ ስለሆነ ኦነግ ሸኔ እየተደፋ ነው። ወንዝ ላይ ጀማ ወንዝ ላይ ህብረተሰቡ አሁን እየለቀቀ ነው። ወደ በረሃ ነው ያለ። ወደ ጎጃም እንዳይሻገር አባይ ወንዝ ሞልቷል። በወሎ ላይ ደግሞ ወደ ወሎ እንዳይሻገር በዛ በኩል አሁን ላይ የወንጭት እና የሸንኮራ ማን ነው የእንትን ወንዞች ሞልቷል። ስለዚህ ወረዳው እንዳጋጣሚ ሆኖ በወንዞች የተከበበ ህዝቦች አማራጭ እንደሌለው ተጠቅመው እንዲማረርና ሸኔነትን የሸኔ አስተዳደራዊ እንትንን እንዲቀበል የማድረግ ስራ ነው እየተሰራ ያለ። እንዲያምን የሚል ነው። አሁን ውሃ ሳይከፈት ምናልባት ነገ ተነጉ ከሄደ ሲመለስ ራስን የመከላከል ስራ ይሰራል ከሚል አንጻር ነው እና ስለዚህ ሰለልኩላና ሳላሽ ላይ ያለው ለጊዜው ረግቧል። ግን ህብረተሰቡ እየለቀቀ ነው። ሌላው በኮሉ በኩልና አሙማ ገንዶ የሚባል አካባቢ አለ። ሌላኛው ራቾና ኮሉ የሚባሉ አካባቢዎች ላይ አሁንም እንደቀጠለ ነው ጦርነቱ። ህብረተሰቡ ጭራሹን አስከሬንም አልተነሳ። ይነሳ ቢባል ራሱ አስከሬን የሚያነሳ የለም። አሁን ስፍራው የነገርኳቸዋለሁ ሙሉ መንደሩ ተቃጥሏል። እዛ አካባቢ ላይ የጸጥታ ችግሮችን በተመለከተ የወረዳውን አስተዳዳሪ አቶ ሽበሽንና የወረዳውን የጸጥታ ተቋማትን በስልክ ለማግኘት ያደረግነው ተደጋጋሚ ሙከራ ስልክ ባለመነሳቱን ምክንያት ማካተት አልቻልንም። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፍላችሁን የአባይ ዜና የመረጃ ሰዓታችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ሀናፍሳ መረጃዎቹን እንደሚከተለው ታደርሰናለች። በኢሬቻ በዓል አከባበር ላይ ግጭት ቀስቃሽ የሆኑ ጽሁፎችና መልእክቶችን ይዞ መገኘት መከልከሉን የጋራ ግብረ ኃይሉ አስታወቀ። የኢሬቻ ሆራ ፊንፊኔና የሆራ አርሰዲ በዓላት አከባበር ላይ ከባህላዊ አከባበሩ ተቃራኒ የሆኑ ተግባራት ግጭት ቀስቃሽ የሆኑ ጽሁፎችን መልእክቶችን ይዞ መገኘት ፈጽሞ የተከለከለ ሲሆን ባህላዊ ስርዓቱን ሊያውክ የሚችል ተግባር ማከናወን ተቀባይነት የሌለውና ፍጹም ክልክል መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። ጸረ ሰላም ኃይሎች ከዚህ ቀደም የተከበሩ በዓላትን ለማወክ እንደተንቀሳቀሱ ነገር ግን በጸጥታ ተቋማትና ጉዳዩ በሚመለከታቸው አካላት ጥረት የጸረ ሰላም ኃይሎችን ሴራ በአስተማማኝ ሁኔታ ማክሸፍ እንደተቻለ ሁሉ በኢሬቻ በዓል አከባበር ላይም የሚያስቡትን ጸጥታ የማደፍረስ ተግባራቸውን ለመፈጸም ወደኋላ እንደማይሉ የጸጥታ ኃይሉ በልዩ ልዩ ማስረጃ ማረጋገጡንና ሴራቸውን እየተከታተለ እያከሸፈባቸው እንደሆነ አስረድቷል። በሁለቱም ከተሞች የሚከበሩት የኢሬቻ በዓላት በሰላም እንዲከበሩ ግብረ ኃይሉም ቅድመ ዝግጅቱን አጠናቆ ወደ ስራ መግባቱ ተገልጿል። በርካታ ህዝብ አባገዳዎች፣ አደ ስንቄዎች፣ የመንግስት የስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶችና የውጭ ሀገር ቱሪስቶች የሚታደሙበት የኢሬቻ ሆራ ፊንፊኔ በዓል መስከረም 26 ቀን 2016 ዓ.ም በአዲስ አበባ ተከብሮ ይውላል። በዓሉ ወደሚከበርበት ስፍራ የሚመጡ ታዳሚዎች ለጋራ ደህንነት ሲባል ፍተሻ መኖሩን ተገንዝበው አስፈላጊውን ትብብር እንዲያደርጉ የጸጥታና ደህንነት የጋራ ግብረ ኃይሉ መልእክቱን አስተላልፏል። ህብረተሰቡ ለሰላም እንቅፋት የሆኑ አጠራጣሪ ነገሮች ሲያጋጥሙት ነጻ የስልክ መስመሮችን ጥቆማ በመስጠትና አስፈላጊውን ትብብር በማድረግ የበኩሉን ድርሻ እንዲወጣ ግብረ ኃይሉ ጥሪ አስተላልፏል። የሲዳማ ፌዴራሊስት ፓርቲ ያለ ህግ አግባብ ታስረዋል ያላቸውን ሶስት አባላቱ በአስቸኳይ እንዲለቀቁ ጠየቀ። የሲዳማ ፌዴራሊስት ፓርቲ በክልሉ መንግስት ያለ ህግ አግባብ ሶስት አባላቱ መታሰራቸውን ገልጾ አባላቱ በአስቸኳይ እንዲለቀቁ ጠይቋል። የሲዳማ ፌዴራሊስት ፓርቲ የሲዳማ ክልል መንግስት ቤንሳ ወረዳ በዳዬ ከተማ ሶስት አባላቱን ያለ ህግ አግባብ ማሰሩን ገልጿል። የፓርቲው ጽህፈት ቤት ኃላፊ ገነነ ሀሳና አለማየሁ አየለ፣ ሀብታሙ ታሪኩና ጌታውን ገናሌ የተባሉ አባላት ያለ ፍርድ ቤት መጥሪያ መታሰራቸውን ገልጸዋል። ኃላፊው ነገሩኝ ብሎ አዲስ ስታንዳርድ እንደዘገበው አለማየሁ መስከረም 21 ቀን ወደ ቡራ ወረዳ በመጓዝ ላይ ሳሉ ተይዘው ታስረዋል። በንጋታው ደግሞ ሀብታሙና ጌታውን በዳይኔ ከተማ የፓርቲያቸውን ስራ በማከናወን ላይ ያሉ መታሰራቸውን ገልጸው እስሩ የተፈጸመው ያለ ፍርድ ቤት ማዘዣ በመሆኑ ድርጅቱ ድርጊቱን በጽኑ እንደሚያወግዝ አክለው አስታውቀዋል። የዓለም ጤና ድርጅት ውጤታማ የተባለ አዲስ የወባ ክትባት መገኘቱን አስታወቀ። የዓለም ጤና ድርጅት አርቲዮኒዋን ማትሪክ ኤም የተሰኘ ውጤታማ የወባ ክትባት መገኘቱን ሲገልጽ ክትባቱ 75% የውጤታማነት ደረጃ ላይ የደረሰ የመጀመሪያው የወባ ክትባት መሆኑን አስታውቋል። በኦክስፎርድ ዩኒቨርሲቲና ህንድ በሚገኘው የሴረም ተቋም እርዳታ ተገኘ የተባለው ክትባት ሶስት ጊዜ የሚሰጥ ሲሆን የዓለም ጤና ድርጅት ማረጋገጫ በማግኘቱ በስፋት ጥቅም ላይ ሊውል እንደሚችል ተገልጿል። የዓለም ጤና ድርጅት ዋና
ዳይሬክተር ዶክተር ቴዎድሮስ አድሃኖም በ2024 ካርዲሱ ከተባት ጋር ለአፍሪካ ሀገራት ገበያ ሊቀርብ እንደሚችል ገልጸው አሁን የተገኘው አዲሱ ከተባት ብዙ ጻናትን በፍጥነት ለመታደግና የወባ በሽታ ለማጥፋት ላቀርነው ራይ ያግዘናል ብለዋል። ዶክተር ቴዎድሮስ ከተባቱ ለአንድ ሰው ከ2-4 ዶላር የሚደርስ ወጪ እንደሚያስወጣ ሲገልጹ የገንዘብ ድጋፍ ሰጪዎች ለመግዛት ከተስማሙ በሚቀጥለው አመት በአንዳንድ ሀገራት ሊቀርብ እንደሚችል ተናግረዋል። የዓለማችን ትልቁ የከተባት አምራች የሆነው የኢንዲሴሪየም ኢንስቲትዩት በአመት እስከ 100 ሚሊዮን መጠን የሚደርስ ከተባት ለማምረት መዘጋጀቱን ሲገልጽ እስከ 200 ሚሊዮን ለማምረት እቅድ መያዙም ተገልጿል። በኢትዮጵያ ከ2.3 ሚሊዮን በላይ ዜጎች በወባ በሽታ መያዛቸውን የጤና ሚኒስቴር በቅርቡ ባወጣው መረጃ መገለጹ ይታወሳል። የአዲስ አበባ ከተማ አስተዳደር ከነገ ጀምሮ ልዩ ልዩ ሀገር አቀፍ አህጉር አቀፍና ዓለም አቀፍ መድረኮችን እንደሚያስተናግድ ተገለጸ። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ ወይዘሮ ናታለም መለሰ ከተማዋ ከነገ ጀምሮ የምታስተናግዳቸው ዓለም አቀፍ አህጉር አቀፍ እንዲሁም ሀገር አቀፍ ልዩ ልዩ መድረኮችን ከተማችን ለህፃናት ሁለንተናዊ አስተዳደግ የሚመጥኑ መሰረተ ልማቶችን እውን ለማድረግ በትኩረት እየሰራች መሆኗን ለማሳወቅ ያለመ መሆኑን ዛሬ በሰጡት ጋዜጣዊ መግለጫ ገልጸዋል። እንደ ቢሮ ኃላፊዋ ገለጻ የቀዳማይ ልጅነት ልማት ፕሮግራም ከጅምሩ አበረታች ውጤቶችን ማስመዝገብ የቻልንበት ነው ያሉት ኃላፊዋ በአጭር ጊዜ ውስጥ ያስመዘገብናቸው ውጤቶች ስኬታማነት ሀገራዊና አህጉራዊ ተመክሮ ለመሆን መቻሉን ጨምሮ ተመራጭና ብዙዎች ሊማሩበት የሚያስችል በየደረጃው የሚገለጽ ዝርዝር ውጤቶችን የያዘ መሆኑን አስመልክቶ ለሌሎች ልምድ ለማካፈል በመሻት መድረኮች የተዘጋጁ መሆኑን አስታውቀዋል። ይህ በእንዲህ እንዳለ 46 የቅድመ አንደኛ ደረጃ ትምህርት ቤቶች ወደ ጨዋታ መማር ማስተማር ዘዴ እንዲሸጋገሩ ማስቻል በከተማችን ከ 150 በላይ የመጫወቻዎችን ማልማትን ጨምሮ በአሁኑ ወቅት በቀዳማይ ልጅነት ልማት እሳቤዎች የተቃኙ 9 አዳዲስ የመጫወቻ ቦታዎችን በተለያዩ አካባቢዎች ለምተው በቅርቡ አገልግሎት በመስጠት እንደሚጀምሩ ገልጸዋል። በመግለጫቸው ማጠቃለያ ወቅት ኃላፊዋ በሶስቱ መድረኮች ከለውጡ ማግስት አንስቶ በሁሉም ረገድ የጀመርናቸው ሰተኮር የልማት ፕሮግራም እውቅና እንዲያገኙ ከማስቻል ባለፈ ተሞክሮውን እንደ ሀገርና አህጉር በማስፋት አህጉራዊ ተቀባይነትና ምሳሌነታችንን በተጨባጭ ለማጉላት የላቀ አስተዋጽኦ የሚኖረው ነውም ሲሉ በአንክሮ ተናግረዋል። የተባበሩት መንግስታት ድርጅት በኢትዮጵያ ያለው የሰብአዊ መብቶች አያያዝ ሁኔታ መባባስ እንዳሳሰበው ገለጸ። በኢትዮጵያ በተጨባጭ እየተባባሱ የሚሄዱ የደህንነት ስጋቶችና የመብት ጥሰቶች መቀጠላቸውን የተባበሩት መንግስታት የሰብአዊ መብቶች የባለሙያዎች ቡድን አስታውቋል። በሀገሪቱ ውስጥ በሰብአዊ መብቶች ላይ የሚፈጸሙ ከባድ ወንጀሎች ሊቀጥሉ እንደሚችሉ ከፍተኛ ስጋቶች አሉ በማለት ቡድኑ አስጠንቅቋል። እንዳልካቸው ወዳጄ በኢትዮጵያ በተጨባጭ እየተባባሱ የሚሄዱ የደህንነት ስጋቶችና የመብት ጥሰቶች መቀጠላቸውን የተባበሩት መንግስታት የሰብአዊ መብቶች የባለሙያዎች ቡድን ባወጣው አዲስ ሪፖርት አመልክቷል። በሀገሪቱ የተለያዩ አካባቢዎች ያለውን ሁኔታ መመርመሩን ያስታወቀው በተባበሩት መንግስታት ድርጅት የሚደገፈው የመብቶች ኮሚሽን አዲስ ባወጣው ሪፖርት በተለይም በትግራይ፣ በአማራ፣ በኦሮሚያና በአፋር ክልሎች ያለው ሁኔታ እንዳሳሰበው አመልክቷል። ተቋሙ ጨምሮም በኢትዮጵያ አሁን ያለው ሁኔታ በአሳሳቢነት ቱሊ ቀጥል የሚችል በከፍተኛ ደረጃ አስኪ የሚባል መሆኑን የሰብአዊ መብቶች መርማሪ የባለሙያዎች ቡድን ትናንት ባወጣው ሪፖርቱ ገልጿል። በሀገሪቱ ውስጥ በሰብአዊ መብቶች ላይ የሚፈጸሙ ከባድ ወንጀሎች ሊቀጥሉ እንደሚችሉም ከፍተኛ ስጋቶች አሉ በማለት የባለሙያዎቹ ቡድን በሪፖርቱ አስጠንቅቋል። ከባድ ወንጀሎች የሚባሉት በሰው ልጅ ላይ የሚፈጸሙ አስከፊ ወንጀሎች ሲሆኑ ከነዚህም የዘር ማጥፋት፣ የጦር ወንጀሎችና በሰብአዊነት ላይ የሚፈጸሙ ወንጀሎች መሆናቸውንም ጠቅሷል። መርማሪ ኮሚሽኑ እንዳለው እነዚህ ወንጀሎች ሊያጋልጡ የሚችሉ ሁሉም ሁኔታዎች በኢትዮጵያ ውስጥ እየተስተዋሉ መሆናቸውን በመግለጽ ከእነዚህ ውስጥም ቀጣይነት ያላቸው ከባድ የመብት ጥሰቶች፣ መጠነ ሰፊ ጥቃቶች፣ አለመረጋጋትና ተጠያቂነት አለመኖር ተጠቃሽ የሆኑ ስጋቶች ናቸው ብሏል። የኮሚሽኑ ሊቀመንበር የሆኑት መሐመድ ቻንዴ ኦትማን በኢትዮጵያ ባለው ሁኔታና ወደፊት ሊከሰቱ የሚችሉ ከባድ ወንጀሎች በጽኑ ያሳስቡናልም ብለዋል። በተባበሩት መንግስታት የኢትዮጵያ ዓለም አቀፍ የሰብአዊ መብቶች ባለሙያዎች ትናንት ባወጣው ሪፖርት እንዳመለከተው በዓለም አቀፍ ደረጃ ከባድ የሚባሉ ወንጀሎች ሊያስከትሉ የሚችሉ አስጊ ሁኔታዎች በከፍተኛ ሁኔታ በአገሪቱ ውስጥ የሚታዩ መሆናቸውንም አመልክቷል። ለሁለት ዓመታት በተካሄደው ደም አፋሳሽ ጦርነት ምክንያት የተቋቋመው ይህ የባለሙያዎች ቡድን ባለፈው ነሐሴ ወር ባወጣው ሪፖርት የትግራይ ጦርነት ከተቀሰቀሰበት ጊዜ አንስቶ የጦር ወንጀሎች መፈጸማቸውን ይፋ ማድረጉ ይታወሳል። አሁንም በአገሪቱ እየተካሄዱ ያሉ ከባድ የመብት ጥሰቶች፣ መጠነ ሰፊ ጥቃቶችና ለተፈጸሙ ወንጀሎች ተጠያቂነት ያለመኖር ተጨማሪ ወንጀሎች እንዲፈጸሙ
እንዲፈጸሙ የሚያደርግ ከፍተኛ አደጋን የደቀነ ነው ብሏል ኮሚሽኑ ባወጣው ሪፖርት። የኮሚሽኑ ሪፖርት እንዳመለከተው ምንም እንኳን በትግራይ የተከሄደው ደም አፋሳሽ ጦርነት በሰላም ስምምነት የቆመ ቢሆንም ከባድ የመብት ጥሰቶች በትግራይ ክልል ውስጥ እየተፈጸሙ መሆናቸውንም ጠቅሷል። የመንግስታቱ ድርጅት የሰብአዊ መብቶች የባለሙያዎች ቡድን ጨምሮም በኦሮሚያ በአማራና በአፋር ክልሎች ውስጥ የሰብአዊ መብት ጥሰቶችና ዓለም አቀፍ ወንጀሎች መፈጸማቸውን መመዝገቡንም አስታውቋል። እንዲሁም በአማራ ክልል ከህግ ውጪ የሚፈጸሙ ግድያዎችና የጅምላ እስሮችን በሚመለከት በቅርቡ የወጡ ሪፖርቶች እንዳሳሰቡትም አመልክቷል። በኢትዮጵያ መንግስት በኩል በሪፖርቱ ላይ እስካሁን የተባለ ነገር ባይኖርም ከዚህ በፊት መርማሪ ኮሚሽኑ ያቀረበውን ሪፖርት ኢትዮጵያ ውድቅ ማድረጓ ይታወሳል። በትግራይ ጦርነት ወቅት ለተፈጸሙ የመብት ጥሰቶች መንግስት በሽግግር ፍትህ ሂደት አማካኝነት መፍትሄ እንደሚሰጥ በመጥቀስ በኮሚሽኑ አስፈላጊነት ላይ ተቃውሞውንም ሲያሰማ መቆየቱ ይታወሳል። በተጨማሪም ይህ የተባበሩት መንግስታት የኢትዮጵያ ዓለም አቀፍ የሰብአዊ መብቶች መርማሪ የባለሙያዎች ቡድን የስራ ጊዜው ሊጠናቀቅ የተቃረበ ሲሆን ኢትዮጵያ የቡድኑ አስፈላጊነት እንዲያበቃ ግፊት ስታደርግም ቆይታለች። ነገር ግን የተለያዩ የሰብአዊ መብት ተከራካሪ ቡድኖች ኮሚሽኑ የስራ ጊዜው እንዲራዘም ተደጋጋሚ ጥያቄ እያቀረቡም ይገኛሉ። በሌላ በኩል የዓለም አቀፉ የኢትዮጵያ የሰብአዊ መብት ጥሰቶች መርማሪ ኮሚሽን የጊዜ ቆይታ ለማራዘም ረቂቅ የውሳኔ ሀሳብ ለተመድ የሰብአዊ መብቶች ምክር ቤት የማቅረቢያው ቀነ ገደብ በዛሬው ዕለት ያበቃል። ለኮሚሽኑ መቋቋም ቁልፍ ሚና የተጫወተው የአውሮፓ ህብረት የኮሚሽኑ ቆይታን ለማራዘም የሚያስችል የውሳኔ ሀሳብ እንዲያቀርብ ተደጋጋሚ ጥያቄ ቢቀርብለትም እስከ ትናንት ግን ምላሽ አልሰጠም። ህብረቱ ትናንት ባወጣው የአቋም መግለጫ ኢትዮጵያና ኤርትራን በሚመለከቱ ጉዳዮች ላይ ቁልፍ ሚና መጫወት እንደሚቀጥልና ኢትዮጵያ እርቅ ተጠያቂነትና የሽግግር ፍትህ ለማስፈን የምታደርገውን ጥረት እንደሚያበረታታም ገልጿል። ኢትዮጵያ አጣሪ ቡድኑ እንዲፈርስ ተደጋጋሚ ጥያቄዎችን ብታቀርብም አምነስቲ ኢንተርናሽናል የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት አባል ሀገራት የዓለም አቀፉን የመርማሪዎች ቡድን የስራ ጊዜ በማራዘም በኢትዮጵያ ላይ ዓለም አቀፍ ትኩረት እንዲደረግ ማስቻል አለበት ሲል ተደጋጋሚ ጥያቄዎችን ማቅረቡ ይታወሳል። የተወደዳችሁ ተመልካቾቻችን የመረጃ ሰዓታችን አሁንም እንደቀጠለ ነው። አሁን ደግሞ የሁለተኛ ምዕራፍ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሜ አብራችሁን ቆዩ። የመድኃኒት አቅራቢዎች ላይ የሚጣልን ታክስ ለመቀነስ የሚያስችል የጉምሩክ አሰራር ሊዘጋጅ መሆኑ ተገለጸ። ለአገር ውስጥ መድኃኒት አምራች ኢንዱስትሪዎች የሚያገለግሉ ከውጭ የሚገቡ የተለያዩ እቃዎች ላይ የሚጣለው ከፍተኛ ታክስ በመሆኑ ለመድኃኒት አቅራቢዎች ብቻ መፈቀድ የሚያስችል የጉምሩክ ማኑዋል ሊዘጋጅ መሆኑን የኢትዮጵያ መድኃኒትና የሕክምና መገልገያ አምራች ኢንዱስትሪዎች ዘርፍ ማህበር አስታውቋል። ማህበሩ ከጉምሩክ ኮሚሽንና ከአርማውር ሃንሰን ሪሰርች ኢንስቲትዩት ጋር በጋራ በመሆን እያዘጋጀ ያለው የጉምሩክ ማኑዋል የጤና ሚኒስትር እያዘጋጀ ባለው የኢኮሲስተም አሴስመንት ስር የሚገኝ ነው ሲሉ የማህበሩ ሊቀመንበር አቶ ዳንኤል ዋቅቶላ ተናግረዋል። በጤና ሚኒስቴርና በኢንስቲትዩቱ እየተሰራ ያለው አሴስመንት ኢንዱስትሪ ውስጥ ያሉትን ችግሮች ለመፍታት የሚያግዝ መሆኑን ማህበሩ እያዘጋጀ ያለው ማኑዋል የጤና ሚኒስቴር ከሚሰራው አንደኛውን ክፍል ማለትም በጉምሩክ በኩል ያሉትን ችግሮች መፍታት የሚያስችል እንደሆነ ሊቀመንበሩ አስረድተዋል። የጉምሩክ ማኑዋል መዘጋጀቱ በብሔራዊ ባንክ በኩል ያለውንና አሁንም ድረስ ለኢንዱስትሪው ማነቆ የሆነውን መመሪያ እንዲሻሻል ለማድረግ ያግዛል ብለዋል። ለማዘጋጀት የታሰበው ማኑዋል የመድኃኒት አቅራቢ ድርጅቶች ለሚያስመጧቸው እቃዎች በሙሉ የታክስ ወጪ እንዲቀንስላቸው ድጋፍ የሚያደርግ ነው ብለዋል። እቃዎቹ ከገቡ በኋላ በትክክል የመድኃኒት አምራቾች እየተጠቀሙባቸው መሆኑን የጤና ሚኒስቴር፣ የመድኃኒት ቁጥጥር ባለስልጣን፣ የኢንዱስትሪ ሚኒስቴር እንዲሁም የዓለም ጤና ድርጅት ቁጥጥር የሚያደርጉበት አሰራር እንዲፈጠር በማኑዋል ውስጥ ለማካተት መታሰቡን አቶ ዳንኤል ተናግረዋል። የኢትዮጵያ መድኃኒትና የሕክምና መገልገያ አምራች ኢንዱስትሪዎች ዘርፍ ማህበር 22 አባላት ያሉት ሲሆን ሰኞ መስከረም 21 ቀን 2016 ዓ.ም የ20ኛ ዓመት ጠቅላላ ጉባኤን ማካሄዱን አስታውሶ ሪፖርተር ዘግቧል። ታጣቂዎች በሚንቀሳቀሱበት በኦሮሚያ ክልል ምዕራብ ወለጋ ዞን ቤጊ ወረዳ በሁለት ቀበሌዎች ረሃብ መከሰቱ ተነገረ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀውና ራሱን የኦሮሞ ህዝብ ነጻ አውጪ ብሎ የሚጠራው ታጣቂ ቡድን ከ2011 ጀምሮ ሲንቀሳቀስባቸው ከነበሩ አካባቢዎች መካከል በቤጊ ወረዳ በሁለት ቀበሌዎች ረሃብ መከሰቱን የምዕራብ ወለጋ ዞን ገልጿል። የምዕራብ ወለጋ ዞን አስተዳዳሪ አቶ ሰለሞን ታምሩ እንደገለጹት በወረዳው መሰረተ ልማት ቀበሌዎች የአስተዳደር ጽህፈት ቤቶች ጤና ኬላ
ኬላዎች ጤና ጣቢያዎች ከ2011 ጀምሮ በጣም ጉዳት እንደደረሰባቸው ገልጸዋል። ሐላፊው አክለውም ከጤና ጋር በተያያዘ ቢያንስ 45 የሚሆን ጤና ኬላ ወድሟል፣ ወደ 5 ጤና ጣቢያዎች ተቃጥሏል ሲሉ አስተውሰዋል። ሸኔ አገሪቱን ወደ ድህነት የሚመራ እንጂ ምንም ዓላማ የሌለው ነው ያሉት የዞኑ አስተዳዳሪ ታጣቂ ቡድኑ በቄለሞለጋና በበጊ በቆንዳላ በተለይ ገጠሩን አካባቢ ተቆጣጥሮ ጉዳት አድርሷል፣ ሰው ገድሏል፣ ብዙ ንብረቶች በዚህ ታጣቂ ቡድን ወድሟል በማለት ተናግረዋል። ነዋሪዎች በበኩላቸው በተከሰተው ረሃብ የሰዎች ህይወት ማለፉን ገልጸው መንግስት የምግብ ድጋፍ እንዲያደርግ ጠይቀዋል። አክለውም በወባ ወረርሽኝ የሰው ህይወት እያለፈ መሆኑን አስረድተዋል። በረሃብ የሞተ ሰው እንዳለና እንደሌለ ማብራሪያ እንዲሰጡ የጠየቁት አቶ ሰለሞን በሰጡት ምላሽ ከረሃብ የተነሳ የሞተ ሰው ሪፖርት አልደረሰኝም፣ ከምግብ ጋር በተያያዘ ግን የኦሮሚያ ቡሳ ጎናፎ ሰሞኑን 400 ኩንታል ዱቄት አድርሷል፣ እርዳታ ግን አሁንም ያስፈልጋል ብለዋል። የኢትዮጵያ ኤሌክትሪክ ኃይል የታገቱ ሰራተኞችን ለማስለቀቅ እየሰራ መሆኑን አስታወቀ። የኢትዮጵያ ኤሌክትሪክ ኃይል ከአሉቶ ላንጋኖ የጂኦ ተርማል ፕሮጀክት ለስራ ሲንቀሳቀሱ ባልታወቁ ሰዎች የታገቱ የፕሮጀክቱን ሰራተኞች በአካባቢው የሀገር ሽማግሌዎችና ባገዳዎች በኩል ለማስለቀቅ እየሰራ መሆኑን አስታውቋል። የኢትዮጵያ ኤሌክትሪክ ኃይል በቅርቡ ባልታወቁ ሰዎች የታገቱ የአሉቶ ላንጋኖ የእንፋሎት ኃይል ፕሮጀክት ሰራተኞችን በሰላማዊ መንገድ ለማስለቀቅ በአገር ሽማግሌዎችና ባገዳዎች አማካኝነት ጥረት እያደረገ መሆኑን ገልጿል። ኩባንያው እገታው መፈጸሙን እንዳወቀ ጉዳዩ ለሚመለከታቸው አካላት ማሳወቁንም ገልጿል። ሰራተኞቹ በአካባቢው የሀገር ሽማግሌዎችና አባገዳዎች በኩል ለማስለቀቅ እየሰራ መሆኑንም ገልጿል። በአንዳንድ ማህበራዊ ሚዲያዎች ተቋሙ ምን እንደተፈጠረ እንኳን አልጠየቀም በሚል እየተዘዋወረ ያለው መረጃ የተሳሳተ፣ ለታጋች ቤተሰቦች ስሜት ጥንቃቄ ያላደረገና ተቋሙ እያደረገ ያለውን ጥረት ከግምት ውስጥ ያላስገባ ሆኖ አግኝተነዋል ያለው ተቋሙ እገታው መፈጸሙ ከተሰማበት ጊዜ አንስቶ የታጋቾች ቤተሰቦች ሳይረበሹ ታጋቾችን ለማስለቀቅ ጉዳዩን ለሚመለከታቸው አካላት የማሳወቅ ስራ መሰራቱን ገልጸዋል። ስንት የፕሮጀክቱ ሰራተኞች እንደታገቱና መቼ እንደታገቱ ግን ተቋሙ አልገለጸም። ወዳላ ጋዜ የተሰኘው የቁጫ ብሔረሰብ የዘመን መለወጫ በዓል በተከበረበት ዕለት ለብሔረሰቡ ተወላጆች ጥሪ ቀረበ። ወዳላ ጋዜ የተሰኘው የቁጫ ብሔረሰብ የዘመን መለወጫ በዓል የቁጫ ብሔረሰብ ተወላጆችና የተለያዩ ጥሪ የተደረገላቸው እንግዶች በተገኙበት ባለፈው ቅዳሜ በሀገር ፍቅር ቲያትር ቤት ተከብሯል። የዘመን መለወጫ በዓሉ በተከበረበት ዕለትም በተለያዩ የሀገር ውስጥና የሀገር ውጭ አካባቢዎች የሚኖሩ የብሔረሰቡ ተወላጆች ባህላቸውን እንዲጠብቁና እንዲንከባከቡ አደራ ተብሏል። የቁጫ ብሔረሰብ በደቡብ ክልል የሚገኝ ብሔረሰብና ከሀገራችን ብሔር ብሔረሰቦች ህዝቦች አንዱ ከሆነው ከኦሞአዊ ቋንቋ ቤተሰብ የሚመደብ ሲሆን የራሱ የሆነ የዘመን አቆጣጠር ያለው እንዲሁም የተለያዩ ባህሎችና ስርዓቶች ያሉት እንደሆነ ተመላክቷል። በዚህ በወዳላ ጊዜ በዓል ወቅት ከቅድመ ዝግጅት ጊዜ ጀምሮ እስከ በዓሉ ፍጻሜ ድረስ ብዙ ሂደቶች እንዳሉም በመርሃ ግብሩ ላይ ተነግሯል። የባህላዊ ምግብና መጠጥ ዝግጅት፣ የሀብት አሰባሰብ፣ የእርቅና የይቅር መባባል፣ ለሌላው ማካፈልና የመሳሰሉት ክንውኖች በወዳላ ጋዜ ወቅት የሚከናወኑ ተግባራት ሲሆኑ ከዚህ በተለየ አንዱና የበዓሉ ዋና ተግባር ተደርጎ የሚወሰደው አዲስ ዓመት ከመግባቱ በፊት ያዘነን ቤተሰብ የማጽናናት ስርዓት መኖሩ እንደሆነ ተነግሯል። በዘመን መለወጫው ዝግጅቱ ላይ ንግግር ያደረጉት የቁጫ ዲሞክራሲያዊ ፓርቲ ሊቀመንበርና የህዝብ ተወካዮች ምክር ቤት አባል ረዳት ፕሮፌሰር ገነነ ገደቦ በማጽናናት ስርዓት መሰረት ከቤተሰቡ ሰው የሞተበት ሰው በሰፈሩ ካለ ልቅሶ በአዲስ መልክ ይደረስና ያ ቤተሰብ ደግሞ ሀዘን ውስጥ እንዳይገባና የነበረበትን የሀዘን ድባብ በጭራሽ እንዲረሳ የሚደረግበት ስርዓት እንደሆነ አስረድተዋል። ይህ የወዳላ ጋዛ በዓል የቁጫ ህዝብ እንደ ህዝብ መኖር ከጀመረበት ጊዜ ጀምሮ ሲያከብረው የነበረ ቢሆንም በተለያዩ ምክንያቶች በተለይም ከቅርብ ጊዜ ወዲህ ደብዘዜ ማለትና እንደ ቀደሙት ጊዜያት ያለመከበር ሁኔታ ላይ እንደነበር የገለጹት ረዳት ፕሮፌሰር ገነነ ከ2013 ዓ.ም ጀምሮ ግን በደማቅ ሁኔታ እየተከበረ እንደሚገኝ ተናግረዋል። አክለውም የብሔረሰቡን ባህልና ማንነት ለመጨፍለቅ የሚደረጉ ጥረቶችን እንደሚቃወሙ ገልጸው የባህሉ ባለቤት ህዝቡ እንደሆነ አስረድተዋል። የቁጫ ህዝብ እንደ ህዝብ መኖር ከጀመረበት ጊዜ ጀምሮ ሲያከብረው የነበረ ቢሆንም በተለያዩ ምክንያቶች በተለይም ከቅርብ ጊዜ ወዲህ ደብዘዜ ማለትና እንደ ቀደሙት ጊዜያት ያለመከበር ሁኔታና ትኩረትን ተነፍቶት ይገኛል። ከዚህ ጋር በተያያዘ በአሁኑ ጊዜ በተለይም ከምርጫ 2013 ወዲህ ባሉት ጊዜያት የቁጫ ህዝብን ቱባ ባህልና ወግ በኃይልና በግድ በማስጣል ወይም በማስተው ህዝቡ የራሱን ያልሆነውን ባህል እንዲይዝና እንዲንከባከብ የማድረግ መከራዎች፣ ሙከራዎች እየተከናወኑ ናቸው። ይህ ድርጊት በአካባቢው ጠብ የሚጫርበት ዋና መንገድ ተደርጎ የተያዘ በመሆኑ ሳይዘገይ በፍጥነት እንዲቆምና የቁጫ ህዝብና የቁጫ ተወካዮች ወይም ህዝብ ተወካዮች ተገቢውን ሁሉ በማድረግ ድርጊቱን
ስንቆንነው ቆይተናል ያንደን ህዝብ ባህል ዋናነት የመንከባከብና የማሳወቅ ዋናው ሐላፊነት የራሱ የህዝቡ ነው ምንን በዋናነት የማድረግ ሐላፊነቱ የፔሩ ተወላጆች ድርሻም ነው ይህ ማለት የቁጠን ህዝብ መነሻውንም አይን ማንኛውንም አይነት ባህል የማሳደግ ወይም የማልማት እና የማሳወቅ ትልቁ ሐላፊነት የሚወጣው በህዝቡ በራሱ ሲባል በቁጫ ህዝብ በራሱ ማለት ነው በተያዘ መልኩ ያግራችን የኬንያ መንግስት ባለስልጣናት አስፈላጊ ካልሆኑ በስተቀር የውጭ ሀገር ጉዞ እንዳያደርጉ መታገዳቸው ተገለጸ። የኬንያ መንግስት ወጪን ለመቀነስ በሚደረገው ጥረት የመንግስት ባለስልጣናት አስፈላጊ ያልሆኑ ጉዞዎችን ወደ ውጭ ሀገራት እንዳያደርጉ መከልከሉ ተገልጿል። ይህ ክልከላ ለልምድ ልውውጥ፣ ለጥናት፣ ለስልጠናና ምርምር በሚል የሚደረገውን ጉዞ ያካትታል። የኬንያ የህዝብ አገልግሎት ኃላፊ ፊሊክስ ኮሲኬ ክልከላው የመንግስት ባለስልጣናት በእንደዚህ አይነት ዝግጅቶች ላይ እንዲሳተፉ ከተፈለገ ከሀገር ሳይወጡ በቴክኖሎጂ ጁዌም ጉባኤ በሚካሄድበት ሀገራት ባሉ የዲፕሎማቲክ ባለስልጣናት እንዲሳተፉ ይደረጋል ሲሉ ተናግረዋል። የሀገር ውስጥ መገናኛ ብዙሃን እንደዘገቡት ፕሬዚዳንት ዊሊያም ሩቶ ወደ ስልጣን በመጡ በመጀመሪያዎቹ 9 ወራት ውስጥ ብቻ ባለስልጣናት በውጭ ጉዞ 14 ቢሊዮን የኬንያ ሺሊንግ ወይም 94 ሚሊዮን የአሜሪካን ዶላር ወጪ አድርገዋል። የውጭ ሀገራት ጉዞ ካሁን በኋላ የሚመቻቸው የኬንያ መንግስት ያስቀመጣቸው ግዴታዎች ሲሟሉ ብቻ ነው ሲሉ ኮስኬ ገልጸዋል። በኬንያ አቋም ላይ ተጽዕኖ የሚያሳድሩ ወሳኝ ውሳኔዎችን በሚመለከቱ ዝግጅቶች ላይ ብቻ ተሳትፎ እናደርጋለን ሲሉም አክለዋል። በተጨማሪም የሚኒስትሮች ልኡካንና የግዛት ገዢዎች ከሶስት ሰዎች ጋር ከሀገር ለመውጣት የሚፈቀድላቸው ቢሆንም ጉዞ ቢበዛ 7 ቀናትና በአመት 45 ቀናት ብቻ ነው ሲሉም አሳስበዋል። ፕሬዚዳንቱ፣ ምክትል ፕሬዚዳንቱና የቀዳማዊት እመቤት ልኡካን ቡድን በተያዘላቸው የጉዞ እቅድ ላይ ቀጥተኛ ሚና ያላቸውን ሰራተኞች ብቻ ያቀፈ መሆን እንዳለበት አክለዋል። ወቅታዊ ታማኝ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎች በዩቲዩብ ለመከታተል አባይ ቲቪ ኒውስ የሚለውን የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛለን። የሰዓቱን አዳዲስ ጉዳዮች ያስቃኘንበት የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ጊዜ